good day to ተከታታዮቻችን እንዴት ናችሁ ደህና ናችሁ ወይ ዛሬ ተመልሰናል ጠፍተናል ናችሁ ወይ አለ ናለ አማን ነው ወይ አማን አማን ያርገው አማን አሚን አሚን እ እ እ እ ተፈሽተናል ታውኝ የት ያጠፋውበት ቦታ አለ ግን በሰላም ነው የጠፋነው ነው ራስ ገርሞኛል ደቀል ስንቀረና 18 ቀን 17 ወይ 16 ከይቱ ማለት ነው የመጨረሻ ጊዜ የፖስተት ነው የመስኪን ቪዲዮ ሰርፕራይዝ ያደረገችን ቪዲዮ ከዛ ሰላም ማይሰልፍ ከሄደን በኋላ ከዛ በኋላ ነው ሰላም ማይሰልፍ ነው ያስተፋ ፈመጣሪ አልተመለስንም ከዛ በኋላ እና ኮሚኒቲ ላይ የሚጽፍ ኢንስታግራም ላይ የሚጽፍ ሰው አለ ምን አወጣፋችሁ እና ያው ይቻላል ከሰላማዊ ሰልፉ በኋላ ሳምሪ ወደ ስራ ልጅ በቃ እኔም ወደ ስራ ገባ አባትየውም ወደ ስራ ገባ አገራችን ላይ ደግሞ እንደምታውቁት አዛቢያው ደስ ስለማይ እኛም ደስ የሚል ነገር መስራት አልቻልንም አጠቃላይ ሰው ውስጡ ደስ ካላለው ለራሱ ደስ የሚል ነገር አይሰራም መስራት አይችልም አ ሰው ያለቀሰኝ አልንስቅ አልችልም አንችልም እና ያው በዚህ ላይ ተፋኑ ሌላ ምንም አዲስ ነገር የለም ያ ሰው እንዳለ ያው ኢትዮጵያ ጉዳይ ላይ ነው ያለው ያም ኢትዮጵያ ጉዳይ ላይ ያለ ነው ኢትዮጵያ የሆነ ሁሉ ኢትዮጵያ ነገር ይመለከቷልና በዛም ምክንያት እኛ ጠፍተናል አንድም እሱ ነው ሁለትም ደግሞ ያው እኔም ስራ እንደምሰራ ታውቃላችሁ ከዛ ሳምሪም ደግሞ ስራ ጀምራለች ከኔ ጋር አብረን እየሰራች ነው ተባብረን እየሰራን ነው በዛም ምክንያት በቃ ዩቲዩብ ላይም ራሱ በቃ ሰዓት አጣን ማለት ነው በፊት በጣም ብዙ ጊዜ ነበር ኮሮና ነበር የሆነ ሰዓት ላይ በጣም ብዙ ሰዓት ጊዜ ነበር ማለት ነው አሁን ጊዜ አይጠፋም በዚህም በዛም ብለን በዛም በዛም ብለን ግን በጣም የተጣበበ ነው ግን እንወጣለን በሳምንት አንዴ ሁለቴ ይሆናል እስካሁን ፊሎና ላይ ይወጣል ፊሎና ራሱ ተናፍቃለች በጣም ጠግባለች አንቺ የት ነሽ እስቲ ጠግባለች ሄሎ አድጋለች እንዴ አድጋለችማ አንድና ሁለት የለውም የሌለን ያደገችው ፀሐይ አስቸግሮታል እንዴ አንቺ ወያችሁ ቻው ወያችሁ ጻፍ አስቸግራት እንዴት ናችሁ ደህና ናችሁ ወይ ወያችሁ እና ደግሞ ሌላ ማወራችሁ ነገር አለ ማ ወያችሁ ታዲያ ተታወራችሁ ሰማሁ ናፍቃችኋል ሰሪ እስቲ ያለች ወለ ካሜራ ስንከፍት ፊሎ ያ ወለ ካሜራ ስንከፍት ፊሎ እንደምታለክ ሳቀላችሁ ካሜራውን ካልያዝኩት ካልገባው ምናምን ራሷ መከረስ ተወደደችና ዩቲዩበር ሆናለች ሰው ታናቀው ታናቀው በዩቲዩባችንን ስጣታለን ወይ ለሷ ዩቲዩብ ይከፈትላታል የኛን ስጣታለን የኛን ስጣታለን ወይ አዝማሚው እንደዛ ነው እንድትቀማን ነው እና እናት ይወ ደግሞ ምለዋል ያርሽ ያ ምለዋል አንቺ ደግሞ ተረጋጊ በተረሽ ያውራ እኔ ደግሞ ፊሎ ደግሞ ያወራኩ ነው እንዴ እና እኔ ማውራት ፈልጋለሁ ጀርመን ያላችሁ ሰዎች ዓለም ላይ ያላችሁ ሰዎች በአሁን ሰዓት በቃ ዓለም ምን እንዳለች ታውቃላችሁ ያልነግራችሁም ግን አንድ መልእክት መጠየቅ ስለምፈልግ ነው ለዚህ ብዙዎቻችን ሳንፈልገው ሆነ ፈልገ ነው የተከተብን ሰዎች አለን አይደለ እና በክትባት ዙሪያ ያቀረብኩ ነው ለኢትዮጵያ ቀንበቀን ነው ኮሮና ቴስት ምናረጋው ቀንበቀን ነው ኮሮና ቴስት ምናረጋው ኮሮና ቴስት ካላረግን የትም ቦታ አንገባ የትም ቦታ ያለችን አሁን አንድ እስትንፋሳችን ምንድነው ምግብ መግዣ ብቻ ነው ሱፐር ማርኬት ማለት ነው እስከመጨረሻው ድረስ እናያቸው እሱንም ይዘጉታል አሁን ወደ ፌብሩዋሪ አካባቢ ይዘጋል ተብሏል ማለት ይሄ ለተከተቡ ሰዎች ማለት ነው ኦኬ ስለዚህ ማለት እኛ ቀስ ይያለን እዚህ ሀገር ማለት ካልተከተብን እዚህ ምድር ላይ አሁን የት ለማለት ሳይሆን በቃ እንከተም ባዮች ነን ከብዙ ምክንያት አንጻር ማለት ነው እስከመጨረሻው እናያቸው ብለን አዎ ብዙ አየን ምንም የሚያጠገብ ምክንያት የለም ለከተባት ለመከተም ማለት ነው
ያው ሬስቶራንት ለመግባት መከተብ ግዴታ አለብን። ያ ደግሞ ሬስቶራንት ባልገባ ይሻላል ከምንከተብ። ለዚህ ምክንያት ወይ ሲኒማ ለመግባት ሲኒማውንም አለመግባት እንችላለን። ግን የተከተቡ ሰዎች ለምን አትከተቡም ብለው እንት እንደሚሉ ያው ሁሉም የየራሱ አመለካከት አለ። ያው ያመናችሁበት ተከተቡ። ግን እኛ ስለማናምንበት ተከተበንም ምንም ለውጥ ስለሌለ ተከተበሽም ጉዳቱ ብቻ ነው የሚታየው እንጂ ኮሮና ይዞሽም ልትፈራፈሩ ስለምትችሉ ለኔ ምንም ያሳመነኝ ነገር የለም። ሲቀጥል ደግሞ የነሱን ባክግራውንድ ስለማላም ነው። ብዙ ጊዜ ደግሞ እንደዋሹ ግልጽ ነው አይደል? ሁሉም ያውቀው አንድ ክትባት እንዳለ ነው። እና አሁን እኛ ጋር ሶስተኛ ክትባት ደርሰናል። እዚያ ጋር አሁን አራተኛው እየመጣ ነው ማለት ነው። እየተሰራ ነው በአዲሱ ቫይረስ ምክንያት። አዲሱ ቫይረስም ደግሞ መጥቷል ከኮሮና ውጪ። እና በአጠቃላይ ስለማናምንበት እኔ አሁን መጠየቅ የፈለኩት ምንድን ነው ላይክ አወር ላይፍ እንደዚያው አይደለም እንዳታስቡት። ላይ ወተን ምናምን እዛ እዚህ ገብተን ምንም ነገር ማድረግ አንችልም ማለት በቃ ታግደናል። ማድረግ የምንችለው መውጣትና አየር በቀል ብቻ ነው። ሌላ ነገር የለም። እግዚአብሔር ብሎ በእርግጥ ወይ ባስ ወይ ምናምን ላንጠቀም ይችላል። ምክንያቱም የራሳችን መንቀሳቀሻ ስላለን እንጂ አሁንም ባስ መጠቀም አትችሉም፣ ባቡር መጠቀም አትችሉም ካልተከተባችሁ። ያንን ነገር ያው እኛ ላይ ስለማያጠቃ እግዚአብሔር ይመስገን ብለን እየኖርን ያለ ነው። በስራ አድራሻ ግን ለምሳሌ እኔ ትምህርት ልቀጥል ብችል አልችልም። ቢከዝ መከተብ አለብኝ። የፈለገ ነርሲንግ ልቀጥል ብል ወይ የፈለኩትን በጤና ደረጃ ማለት ነው ልቀጥል ብል አልችልም። ምክንያቱም መከተብ አለብኝ። ነው መከተብ አልፈልግም። እና በጣም የተናደድኩት ልላችሁ ነው በጣም። እና አልተከተብኩም። ኦኬ አልተከተብኩም። እና ደግሞ አሁን በነርስ ጉዳይ ነርሶች ምናምን በቃ ይሄ ከህክምና ጉዳይ ከሰው ንክኪ በጣም ያላቸው ሰዎች ነርሶች፣ ዶክተሮች ግዴታ መከተብ አለባቸው። ካልተከተቡ ቅጣት ነው። በጣም ብዙ ብር ነው ቅጣቱ። አንድ ሰው ብቻ 2000 ምናምን ዩሮ ነው የሚቀጣው። የወር ደሞዝ የማያገኘውን ነው የሚቀጡት በአንድ ወር። እና በጣም የሚያስጠላ ጊዜ ነው ያለው። እኔ ፊቸሬ በጣም በጣም ተዘግቷል ማለት ይቻላል። ለእኔ የምፈልገው አይነት ፊቸር እዚህ ሀገር ላገኝ አልችልም ከዚህ በኋላ እነሱ በሚሉት ካልተመራው ማለት ነው። ያን ደግሞ እኔ ላደርገውም አልችልም። በአጠቃላይ የምንሌላችሁ ነው። እስኪ እናንተ ሀገር እንዴት ነው ማወቅ እፈልጋለሁ። ምክንያቱም ሁለት ሲሪስ ለምናገር ላይ ቀስ እያለ በያሉበት እናንተስ እንዴት ነው እያደረጋችሁ ያላችሁ? እናንተ ጋርስ ላይፍ እንዴት ነው? አሁን እኛ ጋር ኮምፕሊትሊ ላይፍ ዲፈረንት ስለሆነ የእናንተ ማወቅ እፈልጋለሁ። እኛ ጋር ነው እንደዚህ ብቻ ወይስ ጀርመን ነው እንደዚህ ወይስ እናንተ ጋርስ እንደዚህ? የት ነው እናንተ በምትኖሩበት አካባቢ ምን አይነት ላይፍ ነው እየኖራችሁ? በጣም ሰላማዊ ሰልፍ እየወጡ ነው። ሆላንድም ስንት ነገር በቃ በጣም ብዙ ብጥብጥ በዚህ ኮሮና በኢንፎ በክትባቱ ምክንያት በጣም ነጮች ራሱ ብዙ ነገር ነው እየታገሉ ያሉት እና የማይቀበሉ በጣም ብዙ ሰዎች አሉ፣ እንደተቀበሉትም ጭምር ማለት ነው። እኛም ከዛ ውስጥ ከማይቀበሉት ውስጥ አንዱ ነው። ምንም የሚያሳምን ነገር ስላልሆነ ክትባቱ ምንም። በዛ ምክንያት በቃ እኛ የኮሮና ተቃራኒ ነን ክትባት ማለት ይቻላል። ያ እናንተ ደግሞ ከተከተባችሁ እንግዲህ ያው እንዴት እያደረጋችሁ ነው? ላይፋችሁ እንዴት ነው ማለት ነው? ያልተከተባችሁ ነው ማረግ ማልፈልገው ፈልገው ካልተከተቡት ከተከተቡትማ ያው ማድረግ ይችላሉ። ማድረግ ያለባቸው ነው የሚፈልጉትን። ግን ያልተከተባችሁት ምንድን ነው እናንተ ስትራግል እያደረጋችሁ ያላችሁ? የተከተቡትም ሶስተኛ አራተኛ እየከበዳችሁ ያላችሁ ለምሳሌ ምንድን ነው? ምን ቴስት አረግታችሁልም? ኖ ኖ፣ አሁን ሁለት ጊዜ የተከተቡም አሁን ድጋሚ ኮሮና ቴስት ማድረግ አለባቸው። አይሰራም። ሁለት ጊዜ የተከተቡ ራሱ ያልቃል እንደ ኤክስፓየር ዴት ነው። እና በፊት እሱን የተከተለ ሁሉ ነገር ማለት ይችላል። አሁን ግን ጊዜው ያልቃል። አሁን ለምሳሌ አንድ አመት የሞላው ሰው ከተከተበ ኦልሬዲ ያልቅበታል። ሶስተኛ አመት መከተብ ማሳደስ አለበት። ሶስተኛ፣ ከዛ አራተኛ ይቀራል። አራተኛ ሲል አምስተኛ ይመጣል። ስለዚህ ያ ሁሉ ነገር ያልተጣራ ነገር ስለሆነ እኛ ምን አስቸኩለ ምን አስከተበን ነው ማለት ምን እንደሚፈጠር አናውቅም። ከዚህ በኋላ እስከ መጨረሻ ድረስ እንታገላለን። መጨረሻውን እንግዲህ ማየት ነው። መጨረሻውንም እንታገላለን። መጨረሻው እንከተዋለን የሚባል ነገር የለም እኛ ጋር። ይሄን ያለው ማለት ነው። እና ለማንኛውም አልጠፋንም አለን። ያው ያው ትንሽ ላይፍ ከበድ ብሎ ነው። ምክንያቱም የትም ቦታ እኛ መንቀሳቀስ ስለማንችል ማለት በመኪና መንቀሳቀስ እንችላለን፣ ግን የትም ቦታ መግባት አንችልም። እንደ ድሮ ኢቨን እንኳን ጫማ ለመግዛት መግባት አንችልም። ለፊሎ ልብስ ለመግዛት መግባት አንችልም። ላይክ ኤቭሪቲንግ የምናደርገው ከኦንላይን ነው፣ ወይ ደግሞ የተከተበ ሰው ይዘን ነው የምንዞረው። ዳት ማች ሀርድ ነው እኛውን እያሳለፍን ያለ ነው። ቢካዝ ያለመከተብ ስቲል ነው ለእኛ ይሄ ቀላል ነው። ከምንከተበው እንደዚህ አይነት ላይፍ ብንኖር ይሻላል ብለን እየኖረ ነው። ልብስ ደግሞ ኖርማል ልብስ ይሄን ያህል ያስፈልግም። ልብስ ከገዛ ራሱ ቆየን እና
ምንም ኮሮና እንደም በጣም ብር ያስቆጥባል። ፋኒ ነው እኔ ነገር ጥሩ ነው በጣም ብር ቆጥባል። በጣም ብር ይቆጥባል ነው ማለት ከዛ ግን ጻርገን ብር እናውጣራው ሴት እንደሆነ ግራ ገብቶናል። በቃ ስራን ሰራለን ወደ ቤት እንገባለን ያ አለቀ። ድሮስ እሺ ሌላ ነገር ታወጣለህ ወደ እዛ ታወጣለህ ምናምን ነገር አሁን ምንድነው ታወጣው? ምንም አታወጣም አታወጣም ላይክ ያ እና እንደዛ ነው። በተረፈ እንዴት ናችሁ? እኛ አለን። እናንተ ጠፋችሁ እናም ስንጠፋ ያው የቴራችሁ ብላችሁ የምትጠይቁም አሉ። ያው አለን እንግዲህ ከዚህ በኋላ ደግሞ እንግዲህ 2 ሳምንት 3 ሳምንት ጠፍተሽ ስትመጪ አሁን ዩቲዩብ ላይ እንዳልክ አንተ ግን በእውነት እኔ ምን እንዳሰብኩ ታውቃለህ? እንዴ ጠፋን ይያልክ በባልክ ቁጥር እየጠፋን ነው እና አትበል ባልፈላም ይያሉ አትበል ጠፋን አትበል ሄሎ አንቺ መቀይና ፍቅሽም ሰው ባባ ኒሞ እስኪ ማማን በይ ቻው ባባ በይ ቻው ማውራት ጀምራለች ፓፓ ብላ ታክፋለች በቃ ባይ ትላለች በቃ ትንሽ ማውራት ጀምራለች እየሞከረች ነው ባይ ማማ ትላለች ከአምስት ወር በኋላ ያው ሁለተኛ መስዋ ደረሰ እንደ ቀልድ ከአምስት ወር በኋላ ያባትና የልጅ ደሳቸው ደረሰ ያንቺ ግን ይቀርማል ከኛ ምንም ደረሰ አያያ አሁን ምንና ፍቅር ላይክ ምን እናርጋለን እዚህ ሀገር ከዚህ በኋላ ምንም ነገር የለም ኢትዮጵያ እስቲ ያላችሁ እንዴት ነው ኢትዮጵያም ተከተቡ የተባለ ነው ብዙ ሰው የተከተበም አለ ግን ይሻላል ከጀርመን አንጻር ኢትዮጵያ ይሻላል ይሄኛል በጣም ምንም የሚጫንሽ ነገር የለም በብዛት ያ አሁን ታሊ ልክ እኔ እንዳልኳችሁ ነው እዚህ ሀገር የሚይዛችሁ ነገር አለ አሁን ሰራተኛ የምትሆኑ ከሆነ ስራ አትሰሩም ትባሉና ስራ ለመስራት ግዴታ ተከተባለ ምናምን ነገር ገባ አሁን ልክ ደም እንደነገርኳችሁ አትሁን ልማር ብትሉ አትማሩ ሚላችኋል ኦኬ ለማማር ብለ ተከተባለ ገባ ሁሉም ስራ ቦታዎች አይደለም በርግጥ እንደዛም ያሉ ያሉት ግን አሁን ለምሳሌ የጤና ደረጃ ላይ ፍጹም ማረግ አልችልም እኔ አሁን ምኞቴ ጤና ላይ ነገር ማረግ ነበር አሁን መርሳት ነው ያለብኝ ምክንያቱም ካልተከተብኩ ላይክ ማረግ ያን ነገር ማረግ አልችልም እኔ ደግሞ ጥንቅር ብሎ ይቀር እንጂ ያልከተብ ገባ እና ያን ያለው ስትራግል ያርገን ያለ ነው እና ፊቸራችን እዚህ ሀገር ቀይረናል ያው አለ እዚህ ሀገር ፊቸር ተቀይሯል ፊቸራችን ተወስኗል ብቻ በመናረገው ነገር ላይ እንዲያሳካልን እንትወዱ ሰዎች ለምኑልን ፈጣሪ ጸልይልን በጸሎታችሁ አስቡ 1 ሚሊዮን ደሙ ኢትዮጵያውን ዲያስፖራዎች ሊገቡ ነው ተብሎ እኛም በቃ ያስ ገበያ ስለንገባለን 1,900,000 እንደዛ ለነው እዛ ውስጥ ግን ያው ብቻ በአዲስ አመት በአልኩኝ በ2022 መግባታችን አይቀርም ኢትዮጵያ ይው ጠብቁን ምናልባት እዛው ሄደን እንዳንመለስ እንችላለን ይው ማንም አያውቅም that is what's up ዘጋቁ እንደምታዩት እዛ በቢጫ ያረጋችሁ ሳምሪ ናት ኮሮና ቴስት እያደረገች ነው እናትሽ ኮሮና ቴስት እያደረገች ነው እናትሽ ኮሮና ቴስት አታደርግ ከዛ ቀጣይ ደግሞ እንሄዳለን ያው ተመጣጣቸው አያት ሳምሪ መጣች አያችሁት ስንመጣ አያችሁት አንደም እዚህ ልጅ ተመጣጣች እየነገርኳቸው ነበር ኮሮና ተሳፍን ጫን ተጎርጉራ መጣች እያልኳቸው እኔ ሁሌ ለማስነጥሰ ጎርጎሮን ሲመጡ አንስ አንቻ ስቴንሽ እንባሽ መጣ መስዋዕትነት መክፈል አለብኝ እኔም በተለይ ይደምም ፋስ ፍሲያ
እውነት ለመናገር በጣም ያስጠላው ላይክ እንደዚህ አይነት ኑሮ አለመኖር። በእርግጥ ለማትፈልጉት ነገር መስዋዕትነት ያስፈልጋል። ለምትፈልጉት መስዋዕትነት ያስፈልጋል። ካልፈለጋችሁ ደግሞ መስዋዕትነት ያስፈልጋል። ግን ሲሪየስ ይሄ በጣም እንደ ቀላል ነገር አይደለም። ሁሌ ቀን በቀን ኮሮና ምርመራ ሰልፍ ተሰልፎ ምናምን በዚህ በብርድ እንዛለቃለን እንደዛ እያለን እስኪ ምን ታመጣላችሁ? እንዲህ ነው ዴይሊ ላይፋችን። ላይክ አሁን ላይፋችን ተቀይሯል። ያንተም ባክ መጥቷል ትንሽ ቀል ከሆነ ያዝተው ቀንድ ያደርገች የሆነ ጨረስ የኔ ትንሽ እስከዚህ ይችላለች። ያ ትንሽ ነክተኛለች የዛሬዋ። ግን የሌሎቹ አንዳንዶቹ ዝም ብለው እንደዚህ ያ እነሱ የተባረኩ ናቸው። በቃ ምንም ደስ አንዳንዶቹ አሉ መርማሪዎች እዚህ ጋር ጫፍ ጋር ያስነኩትና በቃለ የውሸት እንደሆነ ነው እኮ የምትረጂው። ላይክ እነሱም ስለሰለቻቸውና ያው ስራቸው ስለሆነ ነው የሚሰሩት። ግልጽ ነው ያ በቃ በጣም ብሶ ስለሚሰለፍ ምናምን እንደውም እዚህ ያለንበት ትንሽ ሰው ማንም የለም። ግን እኔ ከሁሉ የሰቀጠጠኝ ነገር ምን ታውቃለህ? በስርዓት የተከታተልኳት በአንድ ጓንት ነው የሚሰሩት። ያማት በአንድ ጓንት ነው ሁሉንም ኮራቲስት የሚያደርጉት። ግን ኦፍ ኮርስ ዲስኢንፌክሽን ያደርጋሉ ጓንቱን ማለት ነው። ግን ኢዝ ላይክ ናይ ነው። ለምሳሌ አንድ ሰው ኮሮና አለበት እንበል፣ ካፍንጬ ምንም አልወሰደችም። ኮሮና አለበት እንበል፣ ጀመረ ኮሮና የመጣ ሰዓት እዚህ ርስ ነው ከተተ ፍቅር ምን የሚዘግንልኝ ነገር እንዳየው ታውቃለህ? ኮሮና የተደረክበትን እንትን አለ የሆነ ፈሳሽ ነገር አለ ውስጥ ይከቱትና ከዛ ላይ እያወጣች ነው ጭምቅ እያደረገች ታያወጣውና ሁሉንም እንደዛ የምታደርገው ከዛ ላይ ነው ጓንቷን ዲስኢንፌክሽን አድርግታ ጓንት አይቀየርም። ላይክ ሁሉ ሁላችን ላይክ ትንሽ ማቴማቲክሱ ገብቷችኋል? ካልኩሌሽን ያልገባኝ ጥሩ ነው። ራሱ ኮሮና ከያዘ ሚያዝ ከሚወጉ ራሱ የራሱ ያዝን በሽታ ግን ያስጠላል። ላይክ አንድ ሰው ውስጥ የገባውን ነገር አሁን ኮሮና ያዘ ሰው የታደለ ነው የሁሉንም ጨምቀ ከዛ እንደገና ጓንቱ ብቻ ዲስኢንፌክሽን አድርግታ እንደገና ሌላ ማድረግ አያስጠላም? እኔ ቋቀያለኝ ግን ምን አላችልም። እና ተመልካቾቻችን ትንጠራራለች ከምን ያለ ከዚህ በኋላ እንደ ድሮ እንግዲህ በየሳምንት ቢያንስ ሁለቴ አንድ እንኳን እንመጣለን። እና የዛሬ ፍሎግ ቪዲዮአችን ይሄን ይመስል ነበር። ኢትዮጵያን እንግዲህ ሰላማን ያብዛልን፣ ሁላችንም ደግሞ ኢትዮጵያ ያሰባስበን ያገናኘን። ሁላችንም ያው ስደት ሀገር ላይ ነን፣ ስደት ላይ ማንም የሚቆየለም ወደ ሀገሩ የሚገባ ሰው ነው ሁሉ። እኛም ከዛ ውስጥ አንዱ ነን። እንግዲህ የዛ ሰው ይበልን ኢትዮጵያ ለዘላለም ትኑር። መልካም አዳር። እኛ ጋር አዳር ነው ከዚህ በኋላ። ሲወፈች በቆርጥ ነው እየች ፊልሟን እየከመቀመች ነው እየቆመቆመች ነው የራሳችሁ ቻው ባያቸው ዩቱብ ላይ ስታይ ኮሜንት ላይ ጽፈው አንዲ ፊሎ ስታይን ሳቂ ብለውሻል። ዝም ብለው በቃ እንወዳችኋለን። ቻው ቦም ቦም እቲ